ሮም ሉካ ኢብራሂም ናሴ 4 ቀን 1973 ዓመተ ምህረት በድሬዳዋ ከተማ ቀበሌ 04 ተወለዱ። እድሜያቸው ለትምህርት እንደደረሰ የአንደኛና ሁለተኛ ደረጃ ትምህርታቸውን በኖተርዳም ሁለተኛ ደረጃ ትምህርት ቤት ተከታትለው እንደጨረሱ እናት ሀገራቸውን በውትድርና ሙያ ለማገልገል በነበራቸው ጽኑ ፍላጎት ጥር 1 ቀን 1995 ዓመተ ምህረት በኢትዮጵያ አየር ኃይል በአውሮፕላን አብራሪነት ሙያ ተቀጠሩ። ሻለቃ ሰብሪ ቶፊክ በኢትዮጵያ አየር ኃይል የአውሮፕላን በረራ ትምህርታቸውን ተከታትለው በበረራ ዲፕሎማ የተመረቁ ሲሆን የበረራ ትምህርታቸውንም ካጠናቀቁ በኋላ በተለያዩ አውሮፕላኖች ላይ በዋና አብራሪነት በበረራ አስተማሪነትና በሌሎች ኃላፊነቶችም ላይ በመመደብ ግዳጃቸውን በአግባቡ የተወጡ ጠንካራ መኮንን ነበሩ። ተዘዋውሮ ከሰሩባቸው ኃላፊነቶች መካከል የሶ 27 አውሮፕላን ዋና አብራሪ፣ የመሰረታዊ በረራ ማሰልጠኛ ክፍ ስልጠና ኦፊሰር፣ በተደራቢ የኤል 39 አውሮፕላን የበረራ አስተማሪ፣ የኤል 39 አውሮፕላን በረራ ስኳድሮን አዛዥ፣ በተደራቢ የሶ 27 አውሮፕላን ዋና አብራሪና የኤል 39 አውሮፕላን የበረራ አስተማሪ፣ በተዋጊ ኢንተርሴፕተር ክንፍ የበረራ ስኳድሮን አዛዥ፣ በተደራቢ የሶ 27 አውሮፕላን ዋና አብራሪና የኤል 39 አውሮፕላን የበረራ አስተማሪ፣ የኤል 39 አውሮፕላን በረራ ስኳድሮን አዛዥ፣ የመሰረታዊ በረራ ማሰልጠኛ ክፍ አዛዥ በመሆን ህይወታቸው እስካለፈበት ጊዜ ድረስ እናት ሀገራቸውን ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት ያገለግሉ መኮንን ነበሩ። ሻለቃ ሰብሪ ቶፊክ በኢፌዴሪ አየር ኃይል ግዳጃቸው ሲወጡ በነበረበት ወቅት ከላይ አለቆቻቸውም ሆነ ከስራ ባልደረቦቻቸው ጋር ተግባብተው በመስራት በሚያሳዩት መልካም ባህሪ የሚወደዱ መኮንን ነበሩ።